ዛሬ የምትሄዱ ተማሪዎች ለፒኤችዲ ለማስተርስ እንዲሁም ለሾርት ተርም የመጣሁት ያው ለማመስገን ነው። በዚህ አመት ከ1000 በላይ ሰው ወደ ቻይና መላክ ተችሏል። ይሄ ነገር እንዲሳካ ሚስ ሊው የኢኮኖሚክ ካውንስለርና አምባሳደሩ በብዙ አግዘዋል። ያው እንዲበረታቱና ወደፊት ቁጥሩን እንዲያበዙ እየተገኙ ማመስገን አስፈላጊ ስለሆነ ነው። ባለፈው ስልጠና አብረን ስንወስድ የተወሰነ ሰው በጣም ትንሽ ሰው ነው 50 ሰው እንዲሄድ የቻይና መንግስት ድል ሰጥቷል። እንዲሁም የዘንድሮ ጎልድ ሜዳሊስት ለማስተርስ ትምህርት 50 የሚጠጉ በጣም ጥሩ ትምህርት ቤት አቡዳቢ ላይ ካገኘነው በተጨማሪ የተወሰኑ ሰዎች የቻይና አጭር ጊዜ ጉብኝት አግኝተዋል። ለማስተርስ እና ፒኤችዲ የምትሄዱ ማላችሁ መልእክቴ አንድ ነው። ፎቅ እያያችሁ መኪና እያያችሁ ነገር እንዳያመልጥ በተቻለ መጠን በምን ሚስጥር እንዳደጉ የሥራ ባህላቸውን የነሱን ሃምብል የሆነ ባህሪ አውቃችሁ ስትመለሱ አስተምሩ። በሄዳችሁበት ሳቁ። የእናንተ ሳቅ የኢትዮጵያን ደስታ ስለሚናገር ኮስታራ ወንድ የሚል የለም። አሁን ሳቂታ ወንድ ነው ዋጋ ያለው። በጉዟችሁ እንደ ጥሩ ዲፕሎማት በኢትዮጵያና ቻይና መካከል ያለውን ግንኙነት ይበልጥ የሚያጠናክር ስራ በቆይታችሁ እንደምትሰሩ ሙሉ እምነት አለኝ። የጀመርነው የሰው ኃይል ግንባታ ስራ በአገር ውስጥም በውጭም ተጠናክሮ ይቀጥላል። መልካም ቆይታ ይሁንላችሁ። በሰላም ይመልሳችሁ። ቴንክ ዩ ቬሪ ማች።